በሀገር ደረጃ እየተደረገ የሚገኘው የሶስተኛ ዙር የመንግስት አመራሮች ስልጠና በደቡብ ኢትዮጵያ ክልልም በአራት ማዕከላት እየተሰጠ ይገኛል በዲላ የስልጠና ማዕከል ከ መቶ በላይ ሰልጣኞች የሚሳተፉ ሲሆን በአጠቃላይ በክልሉ ከ ቶ በላይ ሰልጣኞች መመደባቸውን ነው መርሃ ግብሩ ላይ የተገኙት የክልሉ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ አለማየሁ ባውዲ የተናገሩት የዘርፍ ኃላፊዎችና የቢሮ ሀላፊዎች የሚያስተባብሩት አብ ኮሚቴ አለ በየ ማይከላቱም የዚህ ማይከል እንደጠበቀ ሆኖ ሶስቱም ማይከላት ላይ በተመሳሳይ በቂ ዝግጅት ተደርጓል ማለት ነው ሶዶ ላይ ወላይታሶዶ ሶዶ ዩኒቨርሲቲ ላይ በቂ ዝግጅት ተደርጓል አርባ ምንጭ ዩኒቨርሲቲ ላይ በቂ ዝግጅት ተደርጓል ጂንካ ዩኒቨርሲቲ ላይ እንደዚሁ የተመሳሳይ በቂ ዝግጅት ተደርጓል በክልላችን ኦሎሞስት ከ ሺ በላይ አመራሮች ይሰለጥናሉ በነዚህ በአራቱ ማይከላት ስልጠናው የሚፈለገውን ግብ እንዲያሳካም ተገቢው ዝግጅት መደረጉን ያመላከቱት ኃላፊው ተግባር ተኮር ተሞክሮዎች እንደሚወሰዱም አመላክተዋል እነዚህ አመራሮች በሀገር ደረጃ የሚፈለገውን የስልጠና አላማ አሳክተው እንዲወጡ እኛም ደግሞ በክልል ማይከል ደረጃ በተቀናጀ መንገድ ለማሳካት እየመራ ነው ያለ ነው እና ዝግጅቱ በጣም ጥሩ ነው በተግባር ደግሞ አማራሩ ራሱ ሰልጥኖ ሲወጣ ያገኘውን አቅምና ከአካባቢው ጋር ያለውን አጠቃላይ ትስስርም አጎልብቶ የክልላችን ሰልጠኛ አምባሳደር ሆኖም ይወጣል ብለን ነው በክልላችን የሚሰሩ ስራዎች የልምድ ልውውጡም የስልጠናው አካል ስለሆነ ሼር አድርገው ክልላችን እንደምታወቀው በጥምር ግብርና በአካባቢ ጥበቃው ስራ በህብረ ብሔራዊነቱ አሁንም በሀገሪቱ ውስጥ መሪ ሆኖ ያለው ሶ የተከባብሮ ተደማምጦ ህዝቦች የሚኖርበት ነው በሀገራችን ታሪክ ውስጥ የዲሞክራሲም በተጨባጭ ልምምድ የተደረገበት ነው 32 ብሔረሰቦች ተፈቃቅደው ድምጻቸውን ሰጥቶ በጋራ የመሰረቱት በኢትዮጵያ ውስጥ አዲስ ልምምድ የጀመረ ነው ይህንም ተሞክሮ ከሀገራችን ከሁሉም አካባቢ የመጡ ዜጎች ሄር ያደርጋሉ ብለን እናምናለን ስልጠናው በዋናነት ሀገሪቱን ከድህነት አዙሪ አውጥቶ ወደ ብልጽግና ማማ የሚያደርሳትን አመራር ለማፍራት ያለመ ስለመሆኑም ተናግረዋል ከምንም በላይ መንግስታችን የአመራሩን አቅም ገንብቶ የሀገራችን ብልጽግና ለማረጋገጥ በፖሊሲዎች በስትራቴጂዎች በሚፈጸሙ እቅዶች ዙሪያ በሀገሪቱ በሁሉም አካባቢዎች የተቀራረበ ውጤት እንዲኖር የተቀራረበ አፈጻጸም እንዲኖር የተቀራረበ የአመራር ቁርጠኝነት እንዲኖር ለዚህ የሚያግዝ የመንግስት አመራሮች የአቅም ግንባታ ስልጠና ነው የሚሰጠው ደሊቨር የሚያደርግ ውጤታማ የሚሆን አመራር ለመፍጠር እንዲቻል ይፈለጋል አቶ አለማየው አክለው ስልጠናው እርስ በርስ የመተሳሰብ ብሎም የመግባባት እሴቶች እንዲያበለጽግ ታለሟለም ብለዋል ሀሳቦች በራሱ አመራሩ ሲለዋወጥ ከዚህ በፊት አንዱ ሌላውን የመረዳት ችግር የነበረበት ሁኔታ ነው የነበረው ስለ አንዱ የሚያስብ የሚተጋገዝ ሳይሆን ሌላው ነው ይሄን ሀገር የሚበት ነው የሆነ ብሔረሰብ ነው ለሀገር ሄዳ የሚሆነው የሆነ ክልል ነው ለሀገር ኢዳ የሚሆነው የሆነ ክልል ነው ጠላት ለዚህ ሀገር የተባለ የቆየውን ባህል እና ብለን ነው በዚህ ስልጠና ሁሉም አካባቢ ያለውን ተጨባጭ ሁኔታ የቆየበትን ሁኔታ በምክክሩ ይበልጥ ጎልብቶ የሚወጣበት እድል የሚፈጠር ነው ስለዚህ ስልጠናው ከዚህ አኳያ የቅድም እንዳል ነው ፈተናዎችን ወደ እድል ይቀየሩ ለመሄድ አመራሩ ጋር ተቀራራቢ እይታ የሚፈጥር ስለሆነ በጣም ወሳኝ ይሆናል